ነገ ከምሽቱ 3 ሰዓት ላይ በቀጥታ ስርጭት ተጠብቁን። ሰላሳ ሺህ ብር ገባ። ወደ 450 ሺህ ብር ከየት እንደመጣ ማላቀው ነው። ምንም ሐሳብ የለንም እኛ ቤቴ መግዛ ቤቱም ተገዛ። እግዚአብሔርን አመስግኑልኝ። መጀመሪያ ጊዜ 10 ሺህ ብር ካልታወቀው ቦታ ገባልኝ። ቀጣዩን ሁለተኛ ዙርም 10 ሺህ ብር ገባ። ሶስተኛ ዙርም ዛሬ ሲል እንደዛውም ደግሞ 10 ሺህ ብር ገባ። በአራተኛው ዙር ላይ 40 ሺህ ብር ገባ። አምስተኛው ዙር ላይ ደግሞ ምንም ባላውቁት ምክንያት 50 ሺህ ብር ገባበት። ከዛ በኋላ እግዚአብሔር ቤት ሰጠኝ። ቤት ነበረ ጥያቄ። ለብዙዎች በረከት ያመጣውና በጉጉት የምትጠብቁት በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ፕሮግራም። 400 ቁጥር ላይ የምትፈልጉትን ነገር በፖስታው በጀርባው ፖስታ ጻፉ። አለ እግዚአብሔር ሰው ሽብዬ አምኚ ጻፉኝ አስገብቼ ከእግዚአብሔር ሰው ጋር ጸለይኩኝ። እግዚአብሔር ሰው በህልሜ ያየሁት ወደ ቤቴ ሲመጣ ነው ያየሁት። ብዙ ቀዳዳዎች አሉና እዛ ቤት ገብቶ አጽናንቶኝ አይዞሽ ይሄ ሁሉ ይቀየራል አታይም እግዚአብሔር ይረዳሻል ብሎ አጽናንቶኝ ወጣ። ከዛ በኋላ በአመቱ እግዚአብሔር ቤት ሰጠኝ። ቤት ነበረ ጥያቄ። ዘርዝሩ ልጅ ለላችሁ በልጁ ይባረካላችሁ አሜን ይያልኩ። እሱ አርብ ማታ ለጸልይ 3 ሰዓት ተብሎ ቀጠሮ ታይዞ ይያለ እኔ አርብ ጧት ላይ ዘርዘሩ እና ደስ የሚለኝ ነገር ቢኖር ልክ ቃል ሲያወጣ እሺ ብዬ ጧት እጄ ዘርዘሩ ሌላ ጣቢያ ሲሄድ ስትመረሽን ተወስዶ ሲመረመሩ ማም ወዲሽ ለጽንሳለት ይባል። ሉክ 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 ለጌታ ለኢየሱስ ክርስቶስ ክብር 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 ክብር። 400 ቁጥር ላይ ነው ዘርዘራሁን። ዘሩ ለኔ ዋጋ አለው ለኔ ለሁላችንም ዋጋ አለው ለተቀበልነው ላመንነው ተጸለየ። በሁለተኛው ቀን እኔ ከዘራሁት በሽወች እጥፍ ገባልኝ። አዎ በሽወች ተዘራልኝ። እና ከዚህ ድኜ ሄርኩኝና እንትን አልኩኝ ዘርስ ዘራ አየው። ከዛ እኔም ለምን አልዘራም እንደ እኔኮ ተጠቃሚው አንደኛው አይኔ ነኝ ብዬ እጄ ዘርዘራው ማለት ነው። ማለት ስራ ለመስራት ሰይጣን ነው አስሮኝ ያዘው እንጂ ስራ መስራት አልችል ቀርቼ አይደለም። ዝቅ ብዬ የምሰራልኝ ነኝ ችግር የለብኝም። ግን ለአራት አመት ያህል ሰይጣን አስሮኝ ከምሰራበት ስራዬን በትኖ ከኑሮዬ በትኖ ትዳርም እሳት ላይ ነበረ። ከዛ በኋላ እንትን አልኩና ዘረን ዘራው። ከዛ ዘረን ዘርቼ በማላቀው ባለቤቴ ውስጥ እግዚአብሔር ገባና ለምን እንዲ ስራ አሰርም አለኝ። እሺ አልኩት። ከዛ ስራዬን አሁን ጀመርኩኝ። እግዚአብሔር ይመስገን ክረምት ላይ ነው ጀመርኩት። ምግብ ቤት የራስን ምግብ ቤት ከፍቼ ከና አልፎ ሰራተኛም ቀጥሬ እያሰራሁ ነው። ጌታ ክብር ለጌታ ለኢየሱስ ይሁን። የፊታችን ሐምሌ 5 ቀን ማታ ልክ ከ3 ሰዓት ጀምሮ ተቀጥሯል። እኔ 400 ቁጥር ዘር ቤቴን ሙሉ በሙሉ በረከት በበረከት አርጎታል። በሚገርማችሁ ሁኔታ እኔ በ1978 ነው የመስራ ቤት ሰራተኛ የሆንኩት። 38 አመት ፔሬብል ፈራሚ ነኝ። በ3 አመት ግን የ35 አመት ጌታ ካሰኝ። ሆ 23 ጊዜ ዘርቻለሁ 400 ቁጥር ላይ። የኔ ጌታ ኢየሱስ 23 ጊዜ አተረፍርፎ ባርኮኛል። አርብ 3 ሰዓት ጀምሮ እንደዚህ አይነት ጸሎት ግዛ አለ ተዘጋጁ ያለ ነበር። ቻናሉን ከፈትኩት 3 ሰዓት ላይ እግዚአብሔር ሰው ስለዘር ያወራ ነበር። 400 ቁጥር በዚህ ላይ ጻፍኩት። 400 ወርም አስገባው። ቤቱም ተጨናንቋል። 3-2 ጎረቤት ነበር አከፋፍለናል። 4 ብር አነሳውና በአራት ብር ነው ሆነልኝ። ይሄ ቤት ችግሬን የጣልኩበት ቤት ነው። ለዘላለም ክብራችሁ ይገለጥ። እግዚአብሔር ሰው በቲቪ ላይ እየጸለየ ያለ ለበሽታ ምናምን ሲጸልይ ነበር። እዛን ተንበርክኬ ቲቪን ይዤ ጸለየኩት። ከዛ ኪንታሮስ 8 አመት ነበር የሚያመኝ ኪንታሮስ ተፋብኝ። ከተለመደው በላይ እግዚአብሔር አምላክ በመዝራ ታሪክ የሚቀይርበት ተአምራት የሚያደርግበት ልዩ ጊዜ ነው። ዘር 400 ብር ዝሩ ምናምን ሲባል ያንን 400 ብር ዘራው። ያንን ከዘራው በኋላ እግዚአብሔር ይመስገን ሱቅ ከፈትኩኝ። እንደገና ደግሞ ቆይ አሁንስ ለምን አልዘራም አልኩኝና ድጋሚ ደግሞ ዘራው። ሽንኩርት ዘራና ከአንድ አራት 200 ሺህ ብር አገኘው። እግዚአብሔር ሰው በቀጥታ ስርጭት ሲናገር አሜን ብዬ ተቀበልኩ። ልጄን ይሁን ይዤ መጣሁ። ተራው ያንቺ ነው፣ ተራው ያንተ ነው። በ400 ቁጥር የሚጸለይበት ለፓርትነሮች በጠቅላላ የምንጸልይበት ጊዜ ነው። አርብ ሐምሌ 5 በቀጥታ ስርጭት ለአጋሮች ይጸለያል። ሰላም ሰላም፣ የተባረካችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው ነቢይ ደረሰ ነኝ። እንደ ተለመደው ለመላው ፓርትነሮቻችን አስደናቂ የሆነ የላይቭ ስርጭታችን በ400 ቁጥር በረከትን የምንቀበልበት ትላልቅ ተአምራት በህይወታችን የሚሆንበት
ድንቅ ጊዜ የፊታችን ሐምሌ 5 ቀን ማታ ልክ ከ3 ሰዓት ጀምሮ ተቀጥሯል። በዚህ ቀን እግዚአብሔር እንደተለመደው አላላችሁ ከተለመደው በላይ እግዚአብሔር አምላክ በመዝራት ታሪክ የሚቀይርበት ተአምራት የሚያደርግበት ድንቅ ነገር የምታዩበት ልዩ ጊዜ ነው። በዚህ ቀጠታ ስርጭት አርብ ከምሽቱ 3 ሰዓት ሐምሌ 5 ቀን ሁላችሁንም ጋብዣለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ የሚገርም ነገር በህይወታችሁ ላይ ያረጋል። በቀጥታ ስርጭት እዛው የታመማችሁ ሰዎች፣ የታሰራችሁ ሰዎች፣ በብዙ ነገር ያላችሁ ሰዎች ላይ እጸልያለሁ። በዚህ ቀን ብዙ ሺህ ሰዎች ዘራቸውን ዘርተው እዛው እግዚአብሔር የተከፈተ ሰማይ የሚሰጥበት ተአምራት የሚያረግበት ብዙዎችን የሚባርክበት ድንቅ ፕሮግራም ባለፈው እንዳያችሁት በጣም ብዙ ሰዎች ከተጸለየላቸው ወይም ደግሞ በአራት መቶ ቁጥር ላይ ከዘሩ በኋላ ብዙ ሰዎች እንደተፈቱ ነፃ እንደወጡ ወዲያው ደግሞ የምስራች እንደሰሙ በሰማይም በምድርም ስብ እንደጠገቡ ሲመሰክሩ ነበር። ተራው ያንቺ ነው፣ ተራው ያንተ ነው። በአራት መቶ ቁጥር የሚጸለይበት ለፓርትነሮች በጠቅላላ የምንጸልይበት ጊዜ ነው። በዚያን ቀን ዘሮቻችሁን ይዛችሁ ሁልጊዜ እንደምታደርጉት የምትፈልጉትን ወይም እግዚአብሔር እንዲያደርግላችሁ የምትፈልጉትን ነገር በፖስታው ላይ ጽፋችሁ ተዘጋጅታችሁ ትጠብቃላችሁ። እግዚአብሔር አምላክ ድንቅ ነገር ያረጋል። ይህንን ነገር ሰምታችሁ ምናልባት በምስክርነቱ ከተነካችሁ አሁኑኑ ዘሮቻችሁ መዝራት መጀመር ትችላላችሁ። የዛን ቀን ግን የዘራችሁበትን ነገር ይዛችሁ በእግዚአብሔር ፊት ትቀርባላችሁ። አሊያም በዛን ቀን የሚመጣውን ቃል ተገናኝታችሁ ዘሮቻችሁ መዝራት ትችላላችሁ። ተዘጋጅታችሁ ጠብቁኝ። ያሁኑ ድንቅ ፕሮግራም ነው። እግዚአብሔር ይባርካችሁ። ተባረኩ። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። ለብዙዎች በረከት ያመጣና በአራት መቶ ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ጊዜ አርብ ሐምሌ 5 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል።